የኦሮሞ ና የአማራ ህዝቦችን ወደ ግጭት ለማስገባት የሚሞክሩ አካላትን በተመለከተን ዶክተር ሲሳይ መንግስቴ ና ሌሎች ምሁራን እየተናገሩትን በልዩ መረጃችን ይዘናል የሩሲያው የውጭ ጉዳይ ሚኒስትሩ ሰርጌ ላቭሮቭ በግብጽ ጉብኝት እያደረጉ ይገኛሉ ከግብጻቻቸው ና ከፕሬዝዳንት አልሲሲ ጋር ባደረጉትም ቆይታ የህዳሴ ግድብ ችግር መፈታት ያለበት በምን አይነት መልኩ እንደሆነ የሩሲያን አቋም ገልጸዋል ይህንም እንመለከታለን የአማራ ክልል ህዝብ ደም መፋሰስ የሌለበት ፍትሀዊ ውሳኔ እንዲሰጥ መሪዎቹን መምከሪ ይገባዋል የሚል ሀሳብ ከትግራይ ጊዜው አስተዳደር ተሰምቷል የትግራይ ጊዜው አስተዳደር ይህን ያለበት ምክንያት ምን ይሆን ምላሹን በልዩ መረጃችን ያገኙታል በደቡብ ሱዳን የመከላከያ ጦር አዛዥን ጨምሮ በብሔራዊ ደህንነት ዘርፍ ያሉ ከፍተኛ ባለስልጣናት ከኃላፊነት እንዲነሱ ተደርጓል መባሉን ተከትሎም ተጨማሪ የምንላቸዋለን በማይካድራ የንጹሀን ጭፍጨፋ ተሳትፈዋል የተባሉ ተጠርጣሪዎችን በተመለከተም የተሰማውን አዲስ መረጃ እንነግራቸዋለን ኤናይስጥልን ይህ ኢትዮ ታይምስ ነው ልዩ መረጃችን ነሁ አብራችሁን ስለሆናችሁ ከልብ እናመሰግናለን የህዳሴ ግድብን ችግር የአፍሪካ ህብረት መፍታት እንዳለበት ሩሲያ ገለጸች በግብጽ ጉብኝት በማድረግ ላይ የሚገኙት የሩሲያ የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ዛሬ ሰኞ ከግብጹ ሳሚ ሽኩሪ ጋር በጋራ ጋዜጣዊ መግለጫ ሰጥተዋል የሩሲያው የውጭ ጉዳይ ሚኒስትር በመግለጫ ወቅት ከህዳሴ ግድብ ጋር በተያያዘ በግብጽ በሱዳን በኢትዮጵያ መካከል የሁሉም ወገኖች ጥቅም የሚረጋገጥበት ስምምነት መደረስ አለበት ብለዋል ሩሲያ በድርድሩ ቴክኒካዊ ድጋፍ ለማድረግ ሀሳብ አቅርባ እንደነበረ ያወሱት ሚኒስትሩ ላቭሮቭ ይሁንና በተደራዳሪ ገራት መልስ እንዳልተሰጣት ነው ያነሱት የህዳሴ ግድብን ችግር የአፍሪካ ህብረት መፍታት አለበት ሲሉም ተናግረዋል የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹኩሪ በበኩላቸው በታላቁ የኢትዮጵያ ህዳሴ ግድብ ላይ ስምምነት ላይ ለመድረስ ሩሲያ ከኢትዮጵያ ጋር ያላትን ግንኙነት በመተማመን ላይ ነን ብለዋል ከግድቡ ጋር ያለውን አለመግባባት ሩሲያ መገንዘቧን የገለጹት ሚኒስትሩ ሩሲያ በግድቡ ዙሪያ ያለውን አለመግባባት ለመፍታት ወሳኝ ሚና መጫወት እንዳለባትም ነው የተናገሩት የሩሲያው የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ከግብፁ ፕሬዚዳንት አብዱ ያካሄዱት ፈታ ሲሲ ጋርም በካይሮ ውይይት አድርገዋል ላቭሮቭ በካይሮ ቆይታቸው ከአረብ ሊግ ዋና ጸሐፊ አህመድ አቦልጌት ጋር ይገናኛሉ ተብሎ ይጠበቃል ሁለቱ የታችኛው ተፋሰስ ሀገራት ሱዳንና ግብጽ የህዳሴውን ግድብ በተመለከተ ከአፍሪካ ህብረት በተጨማሪ አሜሪካ የአውሮፓ ህብረትና የተባበሩት መንግስታት በአደራዳሪነት እንዲሳተፉ የሚፈልጉ ሲሆን ይህን የግብፅና የሱዳን አቋም የአፍሪካ ህብረትን ማሳነስና መናቅን የምትለው ኢትዮጵያ ከአህጉራዊው ህብረት ውጭ ያሉ አካላት ከታዛቢነት ያለፈ ሚና እንዲኖራቸው እንደማትፈልግ ደጋግመል Kasa hukwai ta wasal. በመተከል ዞን ያለውን የጸጥታ ችግር በዘላቂነት ለመፍታት መንግስት በልዩ ትኩረት እየሰራ ነው ተባል በቤንሻንጉል ክልል መተከል ዞን ያለውን የጸጥታ ችግር በዘላቂነት ለመፍታት መንግስት ልዩ ትኩረት ሰጥቶ እየሰራ መሆኑን የህዝብ ተወካዮች ና የፌዴሬሽን ምክር ቤት አፈ ጉባኤዎች ገልጸዋል የሁለቱ ምክር ቤቶች አፈ ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በዞኑ በመገኘት በአካባቢው ያለውን ወቅታዊ የጸጥታ ሁኔታ አስመልክቶ በዞኑ ከተቋቋመው የተቀናጀ ግብር ኃይል አመራሮች እንዲሁም ከዞኑ የተውጣጡ የተለያዩ ማህበረሰብ ክፍሎች ጋር ውይይት አድርገዋል ላይ የደረጃው የተካሄደውን ውይይት በማስመልከት የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ና የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፉ አስተየታቸው መስጠታቸውን ይዘ ዘግበዋል በአካባቢው የታጠቁ ሽፍቶች በፈጸሙ ጥቃት ዜጎች የሞቱበት በርካቶች የተጎዱበት እንዲሁም ንብረቶች የወደሙበት መሆኑን አንስተዋል ሆኖም በዞኑ የተቋቋሙ ኮማንድ ፖስት ስራ ከጀመረ ወዲህ በአካባቢው አንጻራዊ ሰላምና መረጋጋት እየታየ መምጣቱን በየደረጃው ከነበረው ውይይት መረዳታቸውን ገልጸዋል ይላል ዘገባው በአካባቢው ተዋልዶ ተጋምዶ የሚኖረውን ህዝብ በማጋጨት ለማለያየት ጸረ ሰላም ኃይሎች ብዙ ጥረት አድርገዋለም ሲሉ አፈጉባዮች የገለጹት በየደረጃው በነበረው ውይይት መረዳት የተቻለውም በህዝብ ውስጥ ምንም አይነት ችግር እንደሌለና አብሮነቱን ሰላሙንና ልማቱን በጋራ የማምጣት ፍላጎት መሆኑን ገልጸዋል በቤንሻን ጉልጉሙስ ክልል በየደረጃው ያለው የአመራር ብቃት እየተፈተሸ ማስተካከያ በማድረግ ለዞኑ ብሎ አጠቃላይ ለክልሉ ዘላቂ ሰላም መስራት ያስፈልጋል ብለዋል አፈጉባዮቹ ለዚህም የአገር መከላከያ ሰራዊት በየደረጃው ያለው አመራርና አጠቃላይ ማህበረሰቡ በትብብር መስራት እንደሚጠበቅባቸው አመልክተዋል የንግድና ኢንዱስትሪ ሚኒስቴር የነዳጅ አቅርቦት እጥረት ስጋት የለም ብሏል ከሰሞኑ በተለያዩ የነዳጅ ማዲያዎች ላይ ከፍተኛ ቁጥር ያላቸው ተሽከርካሪዎች ነዳጅ ለመቅዳት ሲሰለፉ ተስተውሏል ብዙዎችም የነዳጅ እጥረት አለ የሚል ሀሳብ ሲሰነዝሩ ይሰማሉ ይሁን እንጂ የንግድና ኢንዱስትሪ ሚኒስቴር ምንም አይነት የነዳጅ አቅርቦት ችግር የለም እያለ ነው በንግድና ኢንዱስትሪ ሚኒስቴር የጥራት ንግድ አሰራርና ሬጉላቶሪ ዘርፍ ዴታው አቶ እሸት ያስፋው ቀድሞ ይገባ ከነበረው 25 ሚሊዮን የነዳጅ ምርት በአሁኑ ሰዓት 3 ሚሊየን ሊትር በቀን ከጅ ጅቡቲ ወደ ሀገር ውስጥ እየገባ ይገኛል በተጨማሪም በሁሉም የአገሪቱ ክፍሎች የሚገኙ ዲፖች በቂ ክምችት ያላቸው በመሆኑ በአቅርቦት ላይ ምንም ስጋት የለም ሲሉ ገልጸዋል በመዲናው አንዳንድ አካባቢዎች የሚታዩት ሰልፎች መኖራቸውን ተናግረው ይህ የተፈጠረው አፋር አካባቢ በተፈጠረ የጸጥታ ችግር ምክንያት መሆኑንም ጠቅሰዋል አሁን ችግሩ በመቀረፉ ነዳጅ ጫኝ ተሽከርካሪዎች በብዛት ወደ ሀገር እየገቡ ናቸው ብለዋል ይሁን እንጂ አንዳንድ የነዳጅ ማዲያዎችና ተጠቃሚዎች እጥረት እንዲፈጠር የሚያደርግ ተግባር እያከናወኑ መሆኑን ሚኒስትሩ ባደረገው ቁጥጥ በመረጋገቱ በመረጋገጡ ከመሰል ድርጊት እንዲቆጠቡ አቶ እሸቴ አሳስበዋል። ከዚህ በተጨማሪ ምንም አይነት የዋጋ ጭማሪ ይሁን የአቅርቦት ችግር ባለመኖሩ ሁሉም ተረጋግቶ ስራውን እንዲቀጥል ነው ጥሪያቸውን ያቀረቡት ሀላፊው ይህንን ይበሉ እንጂ በዛሬ ውለትም በርከት ያሉ ተሽከርካሪዎች ነዳጅ ለመቅዳት እየተጠባበቁ እንደሚገኙ ታዝብ ያለሁኝ ሲል የዘገበው ኢትዮ ነው በኮቪድ-19 በከፍተኛ ደረጃ የተጠቁ የአፍሪካ ሀገራት አንዷ ኢትዮጵያ ሆናለች እስካሁን በአፍሪካ በኮቪድ-19 የተጠቁ ሰዎች ቁጥር ከ43 ሚሊዮን እንደሚልቅ የአፍሪካ የበሽታዎች ቁጥጥርና መከላከል ማዕከል አፍሪካ ሲዲሲ አስታውቋል ደቡብ አፍሪካ ሞሮኮ ቱኒዚያ ኢትዮጵያ ና ግብጽ በኮቪድ-19 በከፍተኛ ደረጃ የተጠቁ ሀገራት መሆናቸውንም ከማዕከሉ የተገኙ መረጃዎች አመልክተዋል በአፍሪካ በኮቪድ-19 የተጠቁ ሰዎች ቁጥር ከ43 ሚሊዮን መሻገሩን የገለጸው ማዕከሉ በወረርሽኙ የ11 ሰዎች ሕይወት አልፏል ብሏል በሀጎሪቱ በኮቪድ-19 የተጠቁ ሰዎች ቁጥር ከ43 ሚሊዮን ማሽ ማሻቀቡንም ነው አፍሪካ ሲዲሲ ያሳወቀው በክፍለ አጉር ደረጃም በቀደም ተከተል ደቡብ አፍሪካ ሰሜን አፍሪካ ና ምስራቅ አፍሪካ በበሽታው ክፉኛ የተጠቁ ሲሆን መካከለኛው አፍሪካ በወረርሽኙ በአንጻሪነት ጥቂት ተጽዕኖ የደረሰበት ቀጠና እንደሆነም በሪፖርቱ ተመልክቷል በዓለም ከተመዘገበው የኮቪድ-19 ተጠቂዎች ውስጥ አፍሪካ 3ት 3 ነብ 33 በመቶውን የምትሸፍን መሆኑንም ከማዕከሉ የተገኘው መረጃ ያመላክታል በትግራይና በአማራ ክልሎች ያሉ የወሰና ለመግባባቶች በህገ መንግስቱ መሰረት መፈታት አለባቸው ሲሉ የጊዜ አስተዳደሩ ጽህፈት ቤት ኃላፊ አስታወቁ የትግራይ ጊዜ አስተዳደር ጽህፈት ቤት ኃላፊ አቶ ገብረ መስቀል ካሳ በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል የኃላፊው ማብራሪያ የጊዜ አስተዳደሩን የመቶ ቀናት የስራ ግምገማ ያካተተ ሲሆን በሌሎች ወቅታዊ ጉዳዮችንም ማብራርተዋል የጊዜ አስተዳደሩ ኃላፊ ዶክተር ሙሉ ነጋ የስራ መልቅቅ ማስገባታቸው ሀሰተኛ መረጃ ነው ያሉት አቶ ገብረ መስቀል በአማራ ልዩ ኃይልና ሚሊሻ ተወስደዋል ባሏቸው መሬቶ ተጠቃሚዎች በእርዳታ አሰጣጡና በከተማ ጸጥታ ዙሪያ የአስተዳደሩን ሀሳብ አንጸባርቀዋል በአማራ ክልል ልዩ ሀይልና ሚሊሻ ተይዟል የተባሉት የሰሜን ምዕራብ የደቡብና የምዕራብ ትግራይ አካባቢዎች ላይ ያሉ የወሰን አለመግባባቶች በህገ መንግስቱ መሰረት ልባት ማግኘት አለባቸው የሚለው የጊዜ ያስተዳድሩ መግለጫ የአማራ ክልል ህዝብ ወንድማማች ህዝቦችን የሚለያይ ደመፋሰስ የሌለበት ፍትሀዊ ውሳኔ እንዲሰጥ መሪዎቹን መምከር ይገባዋል ብሏል የመቀለ ከተማ ቀንቴባ አቶ አታክልቲን ጨምሮ የሰሜን ምዕራብ ዞን አስተዳዳሪና ሌሎች የካቢኔ አባላት በሙስና በአቅም ማጣትና ሀላፊነትን በአግባቡ ባለመወጣት ከስልጣን መነሳታቸውንም አንስተዋል ተረጂዎችን በሚመለከተው ማብራሪያቸው ደግሞ በፌዴራል መንግስት እርዳታ አራት መቶ አስራ አራት ሺህ ኩንታል ህል ለማከፋፈል ዝግጅታችን ጨርሰናል ብለዋል አቶ ገብረ መስቀል የተረጂዎች ቁጥርም ከ4 ነጥብ አምስት ወደ ሁለት ነጥብ አምስት ሚሊዮን መቀነሱን ተናግረዋል ሲል የዘገበው አዲስ ዘይቤ ነው የደቡብ ሱዳን ፕሬዝዳንት አዲስ የጦር አዛዥ ሹመት መስጠታቸው ተነገረ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት የመከላከያ አዛዥ የነበሩትን ጀኔራል ጆንሰን ጁማኦኮትን ከስልጣናቸው በማንሳት ጄኔራል ሳንቲም ደንግወልን ወልን የሰራዊቱ አለቃ አድርገው መሾማቸው ተነግሯል ከስልጣን ስለተባረሩት ጄኔራል ኦኮት የመባረር ምክንያት ምንም የተባለ ነገር ባይኖርም የፕሬዝዳንቱ ጽህፈት ቤት አንድ ምንጭ እንደተናገረው እርምጃው በፕሬዝዳንቱ የተለመዱ ለውጦች አንዱ አካል ነው ማለቱ ሰምቷል ሳልቫኪር በተጨማሪም በጽህፈት ቤታቸውና በብሔራዊ ደህንነት ዘርፍ ያሉ ከፍተኛ ባለስልጣናትን ከስልጣናቸው በማንሳት አዳዲስ ሹመቶችን መስጠታቸው የታወቀ ሲሆን አዳዲስ አዋዦችንም ማውጣታቸው ተነግሯል ከስልጣን የተነሱት የጦር አዛዥ ጆንሰን ጁማውኮት በቤልጅየም አምባሳደር ተደርገው መሾማቸው ሲገለጽ ጄኔራል ቶማስ ዱዝ ከብሔራዊ ደህንነት አገልግሎት ስልጣናቸው ተነስተዋል መባሉን የዘገበው አናዶሉ ነው የኦሮሞና የአማራ ህዝቦችን ወደ ግጭት ለማስገባት በሚሞክሩ አካላት ላይ የማያዳግም እርምጃ ሊወሰድ ይገባል ብለዋል ምሁራን ለዘመናት አብረው በኖሩ በተዋለዱና የጋራ ሴት ባላቸው የኦሮሞና የአማራ ህዝቦች ላይ ልዩነት በመፍጠር ወደ ግጭት እንዲገቡ ለማድረግ በሚሞክሩ አካላት ላይ መንግስት የማያዳግም እርምጃ ሊወስድ ይገባል ሲሉ ዋልታ አነጋገርኳቸው ያላቸው ምሁራን ገልጸዋል ለዘመናት አብረው ተዋልደው በኖሮ በሁለቱ ህዝቦች መካከል የህዝብ ለህዝብ ችግር የለም ያሉት የህግ ባለሙያው አቶ ጌትነት ባንጃው ናቸው የሐሰት ትርክቶችን ለማረምና ሀገራዊ መግባባት ላይ ለመድረስም የተጀመሩ የህዝብ ለህዝብ ምክክርና ውይይቶች ሊቀጥሉ ይገባል ሲሉ አቶ ጌትነት ተናግረዋል ሁለቱ ወንድማማች ህዝቦችን ለመለያየት አሁን ላይ እየተሰበኩ ባሉ የሀሰት ትርክቶች በሁለቱ ብሔሮች መካከል መቃቃርን በመፍጠር ኢትዮጵያን ለማፍረስ የሚጥሩ የውጭና የውስጥ ኃይሎች እንዳሉም ተናግረዋል በሁለቱ ህዝቦች መካከል ምንም አይነት የጥላቻ ስሜት የለም ያሉት ደግሞ የሰብአዊ መብትና የፌዴራሊዝም መምህሩ እንዲሁም ተመራማሪው ዶክተር ሲሳይ መንግስቴ ናቸው ህዝቡን ለጥፋት የሚያነሳሱ ድርጊቶችንና እየተነገሩ ያሉ የሐሰት ቶችን በማጥፋት ሀገራዊ መግባባት ላይ ለመድረስ ግን የተጀመሩ የህዝብ ለህዝብ ውይይቶች ተጠናክረው መቀጠል እንደሚገባቸው ዶክተር ሲሳ ይገልጻሉ ሁለቱ ብሔሮችን በማለያየት ኢትዮጵያን ለማፍረስ በየጊዜው ማንነትን መሰረት ያደረጉ ግድያዎችን እየፈጸመ የሚገኘው ና ኦነግሸኔ በሚል በተጠራውን ቡድን ላይ መንግስት የማያዳግም እርምጃ ሊወስድ እንደሚገባም ነው ምሁራኑ ያነሱት በማይካድራ በተፈጸመው ወንጀል ለበርካታ ንጹሀን ዜጎች ግድያና ሴቶችን በማስደፈር በቀጥታ ተሳትፏላቸው በተባሉ ሀያ አንድ ተጠርጣሪዎች ላይ የቅድመ ምርመራ ምስክር መሰማት ተጀመረ በዛሬ ሁለት የአቃቤ ህግ ቅድመ ምርመራ ምስክሮችን መሰማት የጀመሩት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነው ቅድመ ምስክሮች የተሰሙት በጃምቦ ብርሃነ ስም በተከፈተ መዝገብ ስር በሚገኙ ሀያ አንድ ተጠርጣሪዎች ላይ ነው ተብሏል ተጠርጣሪዎቹ ጥቅምት 30 ቀን 2013 ዓ ም ከህወት ቡድን ጋር በመቀናጀት የአማራ ብሔር ተወላጆች ዜጎችን በመለየት በርካታ ንጹዋን ዜጎችን በመግደል በቀጥታ ተሳትፎ ማድረጋቸው ተጠቅሷል በዚህ ወንጀል ከ 1 በላይ ሴቶች እንዲደፈሩ በማድረግ ከ 1 ቶ በላይ ንጹሀን ላይ ደግሞ የአካል ጉዳት በማድረስ እንዲሁም በአካባቢው የሚገኝና አስራ 17 ሚሊዮን 620 ብር የሚገመት ንብረት ላይ ጉዳት ማድረሳቸው ከዚህ በፊት በጊዜ ቀጠሮ ችሎት በፖሊስ መገለጹ የሚታወስ ነው አቃቤ ህግ ማስረጃ ለማቆየት በተጠርጣሪዎቹ ላይ ዛሬ ካቀረባቸው 11 ምስክሮች ውስጥ ሶስቱ የምስክርነት ቃላቸው ተሰምቷል ችሎቱ ቀሪ ምስክሮችን ለመስማት ለነገ በሂደር ቀጠሮ መስጠቱን ፋና ዘግቧል ኤርትራ ከ 30 በላይ በእምነታቸው ምክንያት የታሰሩ ሰዎችን ለቀቀች የኤርትራ መንግስት ስድስት በእምነታቸው ምክንያት ታስረው የነበሩ ሰዎችን በዋስ መፍታቱ ተገልጿል ከተለቀቁት መካከል አስራ አራቱ ላለፉት አራት አመታት በዳህላክ ደሴት ታስረው የነበሩ መሆናቸውን ስማቸው እንዳይገለጽ የጠየቁ ምንጮች አረጋግጠዋል ሲል ቢቢሲ ዘግቧል 22 ደግሞ የታሰሩት ባለፈው ወር መጨረሻ ላይ ሲሆን አሁን የዋስትና መብታቸው ተጠብቆላቸው እንዲወጡ ተደርጓል ሁሉም እስረኞች ወንጌላውያን ና የጴንጤቆስጥ እምነት አባላት መሆናቸውን ነው ቢቢሲ ዘግ ተመዘገበው እንደ ኤሮፓውያን አቆጣጠር በ202 ኤርትራ ከኦርቶዶክስ ከካቶሊክና ከሉተራን አብያተ ክርስቲያናት ውጭ የተቀሩትን ቤተ እምነቶች የሚከለክል ህግ አውጥታለች በቅርቡ የኤርትራ መንግስት በእምነታቸው ምክንያት ታስረው የነበሩ ግለሰቦችን መልቀቁ ይታወሳል በመስከረም ወር ለአመታት ታስረው የነበሩ ሀያ ግለሰቦች የተለቀቁ ሲሆን በህዳር ወር ደግሞ ለረዥም ዓመታት በእስር የቆዩ 28 የየህዋ ምስክር ተከታዮች ተለቀዋል ይሁን እንጂ የእምነት ነጻነት ላይ እንደሚከራከሩ ቡድኖች ከሆነ አሁንም በርካታ ክርስቲያኖች በእስር ላይ የሚገኙ ሲሆን ሌሎች ደግሞ እየታሰሩ ነው መንግስት በበኩሉ የጴንጤቆስጤ ና ወንጌላውያን አማኞችን የውጭ መንግስት መጠቀሚያ ናቸው ሲል ይከሳል ኤርትራ በተለያዩ ሰብአዊ መብት ተቆርቋሪ ድርጅቶች በእምነት ተቋማት ላይ ና በተከታዮቻቸው ላይ ጭቆናንና ስርን በመፈጸም በተደጋጋሚ ስትከሰስ ቆይታለች